ልንገርህ፣ ማንም ሰው ሐዘንክ ሊወስድ ፍቃደኛ አይደለም። ስለዚህ ደስታህን ለማንም አሳልፈህ አትስጥ። ይህን አትርሳ። የእውነት የምትወደው ነገር ሁሌም ያጠፋካል። አይጥ በአይጥ ወጥመድ የምትሞተው ምግቡ በነጻ ለምን እንደተሰጣት ስላላወቀች ነው። ጅም ገብቶሃል። ስለ አይጥ አይደለም ማወራው። አንዳንዴ እየወደድክ የምትርቀው፣ አንዳንዴ ደግሞ እየጠላህ የምትቀርበው፣ ብዙ ጊዜ ግን ዝም ብለህ አብረህ የምትኖረው አለ። አንዳንዴ ፍቅሩን ሳይገልጽልህ የሚወድህ፣ አንዳንዴ ደግሞ እወድሃለሁ እያለ የሚጠላህ፣ ብዙ ጊዜ ግን ስሜቱን የማታውቀው ሰው አለ። አንዳንዴ አስደስቶህ የምታለቅስበት፣ አንዳንዴ ደግሞ አሳዝኖህ የምታለቅስበት፣ ብዙ ጊዜ ግን ዝም ብለህ የምታነባበት ጉዳይ አለ። አንዳንድ ነገሮችን በሕይወታችን ከምንይዛቸው ከነጭራሹ ብንተዋቸው ሕመማችን ይቀለናል። አንዳንዴ ሆድ ሲብሰን ከልክ በላይ ነገራቶች ሲሆኑብን ጌታዬ ብለን ዝም የምንልበት አጋጣሚ አለ። መናገር የሚያቅተን ግራ የሚገቡን ነገራቶች ሲበዙ ለማንም የማናወያየው ወደ ሰማይ የምናነባውን ባለን በዝምታችን ውስጥ ብዙ ውጣ ውረድ እያስተናገድን ወደ ሰማይ አንጋጠን ጌታዬ ብቻ ብለን ዝም እንላለን። ግና ከሰማይ የመጣ ለመሬት አይከብደውምና ይህም ያልፋል።